የዛጊራ ሃይቅ ሜጃ መንገዱ በዚህ ነው። ሉል ምን ሆነ ነው? ለምን እዛ ያያችሁት ቤት አታድሩም? እና ሲነጋጋት ይላላችሁ። እዚሁ ነው ቤት ውስጥ ምን ተሰራለች? ማን ነው? ዳክ የምታስተውሰው ነገር አለ? ስሙ እርግጠኛ ነኝ አቢ ያ ሰው ያጋጣሚ አይደለም። እያንዳንዱ ደቂቃ ሞት ሞት ነው እየሸተተች ነው ያለው። እግዚአብሔር ከዚህ ይጠብቀና የሆነ መንፈስ አለ። ወጣት አለ። አቤል ምን አይነት ቦታ ነው ግን ይዛ ነው መጣው? እንዴት ይሄን ሳታውቁ መጣችሁ? እኔ እዚህ ቦታ ምንም የተመቸኝ ነገር የለም። አብሎ ሲጫወት ምን ነበር እስካሁን? ያማ ነው ትሩሽ ብቻ አንቺ ላይ ሰጥሽ